በማናቸውም ያለም ህዝብ ባህል ውስጥ አብዛኛውን ጊዜ የያገሩ ወንዝ ጉዞ በተለይ የተላላቀ ወንዞች ጉዞ የያገሩ የሰፊው ህዝብ ጉዞ የየትውልዱ ጉዞ ተምሳል ሆኖ ይቀርጻል። በተለይ ኢትዮጵያ ግን ካፈጣጣሯም የወንዞች የምንጮች የጅረቶች ውቃኖስ ናት። ያለምን ጥማተኞች ጭምር የምትጣጣ የውተቶች ሁሉ ወንዝ ናት። አዎ እውነቱ ከዚህም በላይ ነው። ኢትዮጵያ የውሃ ምንጭ ብቻ ሳትሆን ዓለም ከመሰልጠኑ በፊት የስልጣኔ መሰረት ጭምር ናት። ኢትዮጵያ የምትታወቀው ጥንታዊነቷ፣ በቀዳማዊነቷ፣ በታሪኳ፣ የሃይማኖት እና የስነ ምግባር ምድር በመሆኗ በመጽሐፍ ቅዱስም ስሟ የተገለጸ ታላቅ ሀገር መሆኗ ይታወቃል። በመጽሐፍ ቅዱስ ብቻ ሳይሆን በአርኪኦሎጂም ሁሉ እየተገለጸ ያለው ትልቅ ማስረጃ እና ምስክር ነው። ለቀዳማዊነቷ ሁሉም የተገለጸ ነው፣ የታወቀ ነው፣ በዓለም ሁሉ የታወቀ ነው እና በዚህ ትገለጻለች። አባይን ዝም ብሎ ረቀው ሌላ ሲጠቀሙበት የኖሩ በሺ የሚቆጠር ዓመታት ከራሳቸው ሌላ ምረጥ ሆኖ አለም አንድ አቅም ማጣት ይመስላል በመገደል ለመጠቀም። ሁለተኛው እውቀት ማነስ ይመስላል። ሶስተኛው ደግሞ የውሃን ጥቅም ጉዳት አለማወቅ መስሎ ነው እንጂ የምናየው ያለፈው አልፏል። አሁን ያለፈው አልፎ የዛሬዎቹ መሪዎቻችን ደግሞ ነቅተው አውቀው የአባይ ጥቅም የቀረበት ለሀገሪቱ በሙሉ ነው። የወንዝ ልጅ ማለት አንድ ወንዝ የሚጠጡ በአንድ ወንዝ ዙሪያ የሚኖር ህዝብ ማለት ነው። ስለዚህ ኢትዮጵያውያንና ግብፃውያንም የወንዝ ልጆች ናቸው። ዛሬ ሌሎችን በስልጣኔ አሻግራና ዘምና እርሷ እንዲህ ነው ኑሯ። ከግማሽ በላይ የሚሆነው ኢትዮጵያዊ የኤሌክትሪክ ኃይል አያገኝም። ከዚህ ቁጥር ግማሽ ያህሉ የኤሌክትሪክ ብርሃን አይቶ አያውቅም። በከፊል የመብራት አገልግሎት የሚያገኙ ከተሞች አብዛኛውን ጊዜ ኃይል ይቆራረጥባቸዋል። ከከተማ የራቁት አካባቢዎች የኃይል ምንጫቸው ከሰል፣ እንጨትና ኩራዝ ነው። ለልማት የተገነቡት የኢንዱስትሪ ተቋማት በኃይል እጥረት ምክንያት ከበቂ በታች ያመርታሉ። ኢንዱስትሪ ሲባል ያው ያለ በቂ እና አስተማማኝ የኃይል አቅርቦት ሊታሰብ አይችልም። የአንድ ሀገር እድገት ደግሞ የሚለካው ያው በጂዲፒ ነው። ጂዲፒ ሲባል ደግሞ እነዚህ ሶስቱ ኢንዱስትሪው፣ እርሻው እና የሰርቪስ ሴክተሩ ነው ጂዲፒውን ሊያሳድጉ የሚችሉት። አንድ ትልቅ ሜጋ ኢንዱስትሪ 10,000 ሰው 15,000 ሰው የሚይዝ ኢንዱስትሪ የሚፈልገው ትልቅ ዳም ተገድቦ ሊሆን ይችላል። ያን ኤሌክትሪሲቲ ኃይልን ፈልጎን የውጭ ኢንቨስተርም የሀገር ውስጥ ኢንቨስተር ያ አለመኖሩ እንኳን ሊሰራው አይታሰብም። ኢንዱስትሪው ትልቅ ኢንዱስትሪ ሊታሰብ አይችልም። አነስተኛ ኃይል የሚያስፈልጋቸው ሆስፒታሎች በኃይል እጥረት ምክንያት የዜጎች ህይወት ከጃቸው ላይ ይነጠቃል።
የቤተሰባቸውን የኃይል አቅርቦት ለመሸፈን እናቶች በቀን ከ10 እስከ 15 ኪሎ ሜትር ማገዶ ተሸክመው ይቋጥናሉ። ይሄ ሁሉ የሚሆነው አባይ በደጃቸው ያለፈ ነው። በሁለትና በሶስት እርምጃ ተሻግረው የሚያልፉት ውሃ ከዚህ በኋላ ባዕድ አይሆንም። ከዚህ ውሃ ኃይል አመንጭቶ ችግርን መሸፈን ህጋዊ፣ ሞራላዊና ተፈጥሯዊ መብት ነው። አንድ ግብጻዊ ምናልባት ሲተዋወቅ እገሌ ነኝ አባይ ልጅ ሊል ይችላል። ራሱን የናይል ልጅ ናይል የሚለው ብዙ ዌብሳይቶች ላይ ብታዩጣም ልትደነቁ ትችላላችሁ። አሁን ቅርብ ቀን አንድ የኢጂፕቶሎጂ ዌብሳይት ላይ ምንድን ነበር ያየሁት? Also Nile is always associated with Egypt. Only 20% of it goes through Egypt ይላል። እንግዲህ ያባይ አጠቃላይ ፍሰት ግብጽን የሚነካት ከአጠቃላይ ከወንዙ ርዝመት 20% ነው። ግን ማንነታቸው አባይ ላይ መስ ናይል ላይ መስርተው በናይል ሁሉ ነገር ሰርተዋል። ያ አባይን ወንዝ ስናየው ወደ 6000 ኪሎ ሜትር እንደዚህ ይጓዛል። 300 ሚሊዮን ህዝብ በአባይ ዳር በብዛት እናገኛለን። ኢትዮጵያ ወደ 70% ያህል ወንዞቿ ለአባይ የሚገብሩ ናቸው፣ ወደ አባይ የሚሄዱ ናቸው። አባይ ዋነኛው የኢትዮጵያ ማህበረሰብ ማስተሳሰሪያ ትልቅ ሲምቦል ነው፣ ትልቅ ምልክት ነው፣ ተምሳሌት ነው። ህዝብን ያስተሳስራል፣ ያገናኛል ከልዩ ልዩ ቦታዎች። ሀገር አሳቢዎቿን ትመስላለች። ታላላቅ ሐሳብ ያላቸው ዜጎች ታላቅ ሀገር ይገነባሉ። በኢትዮጵያ እንዲህ ያሉ ሰዎች እንደ ተወርዋሪ ኮከብ ብልጭ ብለው ድርግም ይላሉ። ዳሩ ግን ጥቂት ባለ ተስፋዎች ሐሳባቸውን አለመው በቃል አውጥተው በተግባር ገልጸዋል። ቃል ወደ ተግባር ተመነዘረ። ተግባሩ የሐሳብ ተጋሪዎቹን ሰበሰበ። ጉዞ ወደ አፍላጋቱ ንጉስ ወደ ጊዮን ነው። አሁን ጊዜው የተግባር ነው። ካርታ ተዘረጋ። መነሻ፣ ማረፊያ፣ መድረሻ አካባቢዎች በንድፍ ተመለከቱ። በተስፋ የተነሳው ሐሳብ ብዙዎችን ጠርቷል። አያሌዎች በሐሳቡ ተማርከዋል። ተስፋ፣ እምነት፣ ፍቅር መዳረሻቸው ይሆናል። የፀሐይ ጮራ ከየረር ተራራ ስር እየፈነጠቀ ነው። የተሰራውን ታሪክ ሊመሰክሩ ከንጋት እኩል የነቁ ምስክሮች ተጣድፈዋል። የምድርን ጸጋ፣ የአማልክቱን ጥበብ፣ የሀገራቸውን በረከት ሊያዩ የጓጉ ልቦች፣ የጉጉታቸው ማረፊያ የዮቶር በጎች የተጎነጩት ምንጭ፣ ዚዮስ በበትሩ የባረከው፣ የኑቢያ ነገሥታት ፈረሶቻቸውን ያጠጡበት፣ የኢትዮጵያ ቆነጃጅት ማድጋቸውን የሞሉበት፣ የምስር ጎበዛዝት ጡብ ጠፍጥፈው ግራሚዶቻቸውን ያቆሙበት የአፍላጋት አለቃ አባይ ጊዮን ነው። አባይ ያቴስ የጡቶች ግት፣ ላለም የስልጣኔም ብርት፣ ጥቁር አባይ የጥቁር ምንጭ፣ የካም የስልጣኔ ፍንጭ። ግብፃውያን ከድሮ ጀምሮ ይሄ ታላቅ ወንዝ ከየት መንጭቶ እንዴት አባይ እንደሚደርስ ያውቁ ነበር። ግን በኋላ ላይ ያልሆነ ትምህርት መስጠት ወይም የተሳሳተ ግንዛቤ ህዝብን ማስጨበጥ አለ። እንዲያውም ብዙዎች ግብፃውያን አባይ ከየት እንደሚመነጭ ከየት እንደሚነሳ አይረዱም። ውሃው በቂ ነው፣ አያንሰንም፣ ስለዚህ ለእኔ ብቻ የሚለው ያ አይነት አስተሳሰብ የትም አያደርስም። ስለዚህ ከዚህ ይልቅ ይህን በቂ የሆነውን ወንዝ በጋራ እንጠቀምበት። ይህንን ወንዝ ለልማት፣ ለልዩ ልዩ የእርሻ፣ ልዩ ልዩ የአሳ ርቢ፣ ልዩ ልዩ መልክዓ ምድራዊ ገጽታ መቀየሪያ፣ ለቱሪዝም የመጠቀም መብት አላት። የውሃ አገር፣ የውሃ ማማ
بأفريقيا بدر بمتبال أجر زي وشوا رهاب ميتا كسو رهاب مجلج أهونو اسكمز جبك على توست اسكمي جب أدرس يهت سرّاج يهت أفرلات أجرنات إثيوبيا أبايعن اللاتي لم لم لي أدرجاتي ميشر إهنياو ونز بلي يوني يوتهس إنه وش مكنات إن دات تكمل بيت سلطة درجة بنج النات قرت شرط تكفلوا بدن يتاريخ مسكر لمهن جزون كتلوال ياندان دور مجات شوابين كتاريخ كزمن كتولد دكار ماستساسري مسلال تعلق وبالكني يا اللفات رتاجن النساس تام ما وتزسيلين كمو كرنون غري لك يا المو كرنون أمي كوتشين بلوي كوزم ببتن لقصو لما الشاعر علموان يتسافر وبت مكينا يا غريتون يسمين هكتا جايزو يكم فال يما جمّر يامد دارشات جو قومي تكنان نبتشو دبرا برهان نج دبرا برهان يهولت يهاجراتشن تلالاك ونزوج تفاسس محالا ياللج تلك كتمانات يواشنا ياباي تفاسسوج زاريم يدبرا برهاننا كبابيو دقام مامريتوج كامت سكامت لاباينا لواشي ميمقبو يبزو أفلاقات ناجرتوج منجبهم هون ياغل اقلالو أباي ييتو بيامك النتنو هبر بحال كمان النت أنت النت كزاري النت تراران كشلك النت عشامنو واتو وردو بدمي يمي لك كامس فرياس كامتوال تلاتو كبينشانقول هارور كولك غا تكتك دن كشوا ميدان ناشلكو كسمين ترارو يتوس هاسبو يبازتال يمك النتو زرف تانالاي تغمدو وده سودان برها يمزغزغال يتاريك سووش اندي هلالو ኢትዮጵያዊ ነት የሰሜኑ ባህል ከደቡብ ጋር ቀልጦ የተሰራ ማንነት ነው ያባይም ልጆች የመጋመድን ጥበብ ከጊዮን የተማሩት ይመስላል ሸዋ በደብረ ሊባኖስ አስባርኮ ጀማን ይገብራል ትግራይ በተከዜ በኩል በረከቱን ያደርሳል ኦሮሚያ ጉደርን ሙገርን ፍንጫን ከማሐፀኑ ፈልቅቆ ይልካል ወሎ በበሽሎ በኩል ያዘመ ይቀላቀላል دبوب بموزيكاو يارگده بارو اكوبو يسبسبال كغامبيلا غار تبابرو يمسون يدرسال غوندر انغربن ربن زاريمان يلكال گوجام گلگلا اباين بيكولون چموغان ود هبرتو يچمرال اباي زيمنياو اباي بالقلمو اباي يهاگر لبسو تسبسبو تفتلو تشمنو تواهدو بتقر ملك جيون يمي بال ماننت يسرال سلاب باي منن سلاب باي تدكن سلاب باي إثيوبيا وست منن دمي ست منن دمي عرق اللين كلو ماوك إشانو إني براسي كيكب جيلي وديان يا باي اللي جوهات أم موسيل يالو ليونت باي بمي فسو باينا بمي تلتانا ميارك وها ماكر يالو ليونت سيغلس اللي እኛሱ ያለን የተጎዳነው ጉዳት ያልተጠቀምነው ነገር ያለን ነገርና ያጣነው ነገር ትልቅነት ስፋት የሚያሳይ መስለኛል ከኢትዮጵያ ማልፎ ለሌላ አፍሪካ ውስጥ ላሉ ተፋሰስ ሀገሮች ምን እንደሚጠቅም ምን እንደሚያደርግን ይሁሉ አሁን ይያወቅን ነው የመጣነው ሰፋ ባለ ሁኔታ አባይ የሚያክል ነገር ይያለ ከ70% በላይ ህዝቧ በጨለማ ውስጥ ይኖራል ምሁራን እንዲህ ይላሉ ኢትዮጵያ የመጽሐፍ የሰይፍና የገበሬ ሀገር ነች ይላሉ ሃይማኖታዊ ጽሑፎች ካክሱም እስከ ጣና ገዳማት ከወሎ መድረሳ እስከ ሐረር መስጂዶች ካርሲ ሸሆች እስከ ዋልድባ በረሃዎች ፈሰውባታል የደመናን መትመም ተከትሎ ሞፈርና ቀንበር የሚጨብጥ የከብቶቹን ዱካ ተከትሎ ሜዳዎቹን የሚሰነጥቅ ብርቱ ገበሬ ኖርባታል ጣላት በሚስቱ በሀገሩና በሃይማኖቱ ሲመጣ የተሳለ ሰይፉን መዞ ፈረሱን ኮልኩሎ የጣላትን አንገት ይቀነጥሳል ኢትዮጵያዊ ሞገደኛነትን ቸርነትን አይበገሬነትን ካባይ ወርሷል